መብቃቴ ባንተ እኮ ነው ጌታ፣ ለዚህ መድረሴ ባንተ እኮ ነው ጌታ። ሰው ባይጠብቀኝ ባይገምተኝ ረዳቴ ፍጹም አልተውከኝ፣ ረዳቴ ፍጹም አልተውከኝ። ለዚህ መብቃቴ ባንተ እኮ ነው ጌታ፣ ለዚህ መድረሴ ባንተ እኮ ነው ጌታ። ሰው ባይጠብቀኝ ባይገምተኝ ረዳቴ ፍጹም አልተውከኝ፣ ረዳቴ ፍጹም አልተውከኝ። ስለዚህም ከዛሬ ጀምሮ በስራ ሁሉ በተቻለኝ ረዳታለሁ። በህመሟና በጤናዋ በደስታዋና በሐዘኗም ጊዜ ከእርሷ ጋር ሆናለሁ። መከነች ሰነፈች በማለት ይህንንም በመሳሰለው ምክንያት ሁሉ በልዑል እግዚአብሔር ትእዛዝ ከእሷ በሞት እስክለይ አልተዋትም። ወደጄ ተቀብያታለሁና ለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት በመሐላ ቃሌን እሰጣለሁ። ሚካኤልን የሕግ ባል የሆነ ዘንድ ወድጄ ተቀብያለሁ። ስለዚህ ከዛሬ ጀምሮ በተቻለ መጠን በስራው ሁሉ እረዳዋለሁ። በሐዘኑና በደስታው በጤናውና በሕመሙ ጊዜ ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ። እታዘዘዋለሁ። ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት በመሐላ እሰጣለሁ። ምስጢር ታላቅ ነው፣ እግዚአብሔር የወደደ
ምስጢር ታላቅ ነው። እግዚአብሔር የወደደው አንድ ሥጋ ናቸው ሁለቱም፣ እንደ ሰው ሐሳብ ደግሞ አይለያይም። እንደ ሰው ሐሳብ ደግሞ አይለያይም። ምስጢር ታላቅ ነው እግዚአብሔር የወደደው። ምስጢር ታላቅ ነው እግዚአብሔር የወደደው። አንድ ሥጋ ናቸው ሁለቱም፣ እንደ ሰው ሐሳብ ደግሞ አይለያይም። እንደ ሰው ሐሳብ ደግሞ አይለያይም። ሰዓት የሚሰጥ ነው። ይህ ቅባ ክፉ መንፈስን ለመቃወም ነው። የክብር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ ፍጹም ሶስት በሚሆኑ አብ ወልድ መንፈስ ቅዱስ ስም የተመሰገነ ነው። ተወልደ እናንተ በዚች በከበረች ሰዓት በሰራዊት ጌታ መቅደስ በተቀደሰ መንበሩ ፊትና በኦርቶዶክሳዊ ጉባኤ ፊት ቁማችኋል። የቀሩትን ምዕመናን አባቶች ሁሉ በዚሁ ሕግና ስራ ዘር ለመፈለግና ምትክ ለማድረግ በንጽህና በጥራት አንድ አንድ ሴት አግብተዋል። እናንተም እያንዳንዳችሁ ለአንዱ ማድረግ የሚገባውን ማወቅና መስራት ይገባቸዋል። አንተ የተባረክ ልጅ በመንፈስ ቅዱስ ጸጋ የጸና የተወደድ ወንድም ሆይ በዚች በተባረከ ሰዓት ጥሩ ልቡና በንጹህ እንዲና በመልካም ሐሳብ ምስክርን መቀበል ይገባል። የሚጠቅማትን ነገር ለመስራት በቃ የምታዝናትም ሁሉ ቁናዋን ደስ የሚያሰኛትን ነገር ሁሉ ለመስራት ሀብትን እግዚአብሔር ጸጋ በእናንተ ሁላችሁ ላይ አለፈች። የመከርኩን ትእዛዝ ልትቀበለኝ እግዚአብሔር እጅን ይዞ ያነሳል፣ ጥረትን ያበዛዋል። ለአይኖች ደስታ የሚሆኑ የተባረኩ ልጆችን ይሰጣል፣ ረጅም እድሜ ይሰጣል፣ ትዳርህንም በጎ ያደርግልሃል፣ እዚህም ዓለም በኋለኛውም ፍጻሜ ያሳምርልሃል። አንቺም የተባረክሽ እህት የታደልሽ ሙሽራ ሆይ ባልሽን የመከርኩትን ምክር ሁሉ እንደሰማሽ እንዲሁ ደግሞ ልታከብሪውና ልትፈሪው ይገባል። ከትእዛዙ ከፈቃዱ ልትተላለፊ አይገባም። እንዲሁም እሱን ባዘዝኩት ሁሉ እጥፍ አድርገሽ ፈቃዱ ልትፈጽም ይገባሻል። አንቺ ዛሬ ብቻችን እርሱ ጋር አለሽ፣ በሰፊ ልቁናና በንጹህ ህሊና ልትቀበዩ ይገባሻል። በፊቱም ፊትሽን አታፊበት፣ ከሚገባው ነገር ሁሉ አንድ ነገር ስንኳ አታፊበት። ከእሱ ጋር በመስራ በምትሰራው ነገር ሁሉ በምትሰሪው ነገር ሁሉ እግዚአብሔርን ፍሪ። ከአባትሽና ከእናትሽ በኋላ ፈቃዱን ሁሉ ትፈጽሚ ዘንድ ልዑል እግዚአብሔር ከአንቺ አድርጎታልና አንቺም ከእሱ ጋር መኖር ይገባሻል። ሳራ አንድ እንደነበረች ስታዘዘውም እንደነበረች ጌታዬ ትለው እንደነበር ፈቃዱን መፈጸሟን አይቶ ልዑል እግዚአብሔር እንደባረካትና የእሱን ፍቅር አግኝታ ከእርጅናዋ በኋላ ይስሐቅን እንደወደደች ዘሯንም እንደ ሰማይ ከዋክብትና እንደ ባህር አሸዋ የበዛ እንዳደረገው አንቺም የመከርኩሽን ትእዛዜን ሁሉ የሰማሽ እንደሆነ ምክሬንም የተቀበልሽ እንደሆነ እግዚአብሔር እጅሽን ይዞ ያስነሳሻል። ሰፊ ሀብትም ይሰጥሻል። የቤትሽን በረከት ያሳድራል። ለአይኖችሽም ደስታ የሚሆኑ የተባረኩ ልጆችን እግዚአብሔር ይሰጥሻል። የልዑል እግዚአብሔር ስም የተባረከ ይሁን ለዘላለሙ አሜን። Yeah.
Yeah.
ሆን አበባ የኛ ሙሽራ አበባ የኛ ሙሽራ አበባ ናት አበባ የኛ ሙሽራ አበባ የኛ ሙሽራ ከመቼው ሚልክ የኛ ሙሽራ አበባ የኛ ሙሽራ አናምር ወጊተው የኛ ሙሽራ አበባ የኛ ሙሽራ በነጩ ልብሳቸው የኛ ሙሽራ አበባ ይባላል። እህታችን ደግሞ ትግስት ዳኘው ትባላለች። እዚህ እሷ የሰንበት ትምህርት ቤት አገልጋይ ነች። እሱም አባታችን ጧት እንዳሉ እዚሁ በየሰዓቱ እዚህም አዳራሽ ውስጥ በየቦታው የሚያገለግል ወንድም ነው። ምናልባት ስማቸውን ካላወቃቸዋቸው ወደፊት እንግዲህ ልጆቻቸው ናቸው ማለት ነው። አብርሃም የሚለውን እንሰማ። በመጀመሪያ ያው እዚህ ክብር ላበቃ ለቅድስት ድንግል ማርያም ልጅ ክብር ምስጋና ይግባው። በጣም ደስ ብሎናል። በጣም አዛ በመቀጠል የደብራችን አገልጋይ ለሆኑት ለአባ ያሬድ እንዲሁም ለካህናት እና ለዲያቆናት በእግዚአብሔር ስም አመሰግናለሁ። ኪዳነ ምሕረት ማህበርተኞቻችን እነሱ እንግዲህ እናቶቻችን ናቸው ለኛ። ያው ደፋ ቀና ብሎ እዚህ ጋር ታውቁታላችሁ የጊዜ ነገር። ያው በእነሱ ላይ ዛሬ አምሮብን ደምቀን አሳልፈነዋል። እግዚአብሔር በቃ እኛ ምንም አንልም። እግዚአብሔር ያክብርልን። እዛ በተረፈ ከሩቅም ከቅርብም የመጣችሁ ምዕመናን ወይም ጓደኞቹ ሁላችሁንም በእግዚአብሔር ስም አመሰግናለሁ። ከሳራ በረሃና ከአሳ ባህር አውጥቶ ለዚህ ላደረሰ ለቅድስት ኪዳነ ምሕረት አመስግኑልኛል። ጥርጊያው ባይመች የትላንት ጉዞ መሰናክሉን ነቀልከው ጌታ ከሰልፉ ማዶ ባለችው መንደሬ አሰ ደስታ ነው። የወደድከውን የፈቀድከውን እንድበረታ ቀኝ አያቸው አይደለም። ሰው ስለምን ነው ብርቱ? ስለምን ብዙ ይናገራል? ስለምን ብዙ ያስባል? ስለምን ብዙ ቦታ ይደርሳል? ብዙ ቅዱሳን ሲጠራን ደስታን መግለጽ የሚችል አፋዊ አካል ግን የለም። በጣም ከባድ ነው። አሁን በውስጣችሁ ያለው ከባድ ደስታ አንደበታችሁም አልቻለም። ማንኛውም አፋዊ የውጭ አካላቸው ያን መግለጽ አልቻለም። ከባድ ስለሆነ ከአቅማቸውም በላይ ስለሆነ ማለት ነው። እግዚአብሔር አምላክ ለፍጻሜ ያብቃልን። ሁላችሁንም ነው እንግዲህ ማመስገን የምፈልገው። እግዚአብሔር ፍቅር ነው ብሎ ነው የጨረሰው። ምንም ማለት እግዚአብሔር ፍቅር ነው። በቃ ሁለንተና ወደዚህ ዓለም የመጣበት የተጠመቀበት የተወለደበት የሞተበት እያንዳንዱ በለበሰው ሥጋ ያደረገውን ዓለምን የፈጠረበት ራሱ ሰው እኮ እንደሚበድለው እኮ ያውቃል። እኛን የምንጀምረው መጨረሻ ነው ማናውቀው እንጂ እግዚአብሔር የሚያደርገውን ነገር ገና ከመጀመሪያው ያውቃል። ሳይታሰብ ሳይሰባ ሳይገለጽ ያውቀዋል። እያወቀ የሰው ልጅ እንደሚበድለው እያወቀ ይሁዳ እንደሚያሰቅለው እያወቀ እንደሚተቀው እያወቀ ሁሉን ነገር ግን ይሰጣል እግዚአብሔር። ስለዚህ ሐዋርያው ቅዱስ ዮሐንስ እግዚአብሔርን ምን ብሎ ገለጸው? ፍቅር ነው እግዚአብሔር አለ። በቃ ሙሉ በሙሉ ሕይወቱ ፍቅር ነው።
እና እኛ ደግሞ ከዛ ከተራሽ ከተማርና በአቅማችን የሚደረገው ይሄን መርገጥ አንድ ነገር ሳደክማለት ያደክማል። ያም በሌለ ጊዜያችሁ ነው ይሄን የምትሰሩት የምታዘጋጁት። ሆኖም ግን መጨረሻው ስታዩት ደግሞ በቃ መደረግ ያለበት ነገር ነው ያደረጋችሁትና እግዚአብሔር ያክብርልን እግዚአብሔር ይስጥልን ልጆቻችንን ይህን በቤተ ክርስቲያን የገባችሁትን ቃል ኪዳን ፈተናዎችን ተቋቁማችሁ እንቅፋቱን ሁሉ አልፋችሁ ለፍጻሜ ያብቃልን። ከቅዱስ ሚካኤል የጽዋ ማኅበርተኞች እና ከአቡነ ገብረ መንፈስ ቅዱስ ጽዋ ማኅበርተኞች ለሙሽሮቹ ስጦታ አቅርበዋል። እልል ብላችሁ አንድ ጊዜ አመስግኑላቸው። የሙሽራ ጓደኞች ደግሞ ወንድማችን እግዚአብሔር ፈቅዶለት ለዚህ ደረጃ ለዚህ ክብር ስላገባው የደስታ መግለጫ ሰጥተናል። መጽሐፍ በትርጓሜ ከእናት በዛሽ ማን ይገዛሽ፣ አበዛ ማለት የቤት ሰራተኛ ማለት ነው፣ ጋጋሪ ማለት ነው የማድቤት እና እንግዲህ ከሁሉም በላይ የቅዱሳኑ ክብርና ጸጋ አዳይ ዓለምን የፈጠረ የዓለም አስገኝ የሁሉም ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ነውና የመጨረሻ ይሁን አይሁን አላውቅም። ያው ከመድኃኒዓለም ማኅበርተኞች ለሙሽሮቹ ስጦታ አበርክተዋል ማለት ነው። እሺ ለላባ እሺ እግዚአብሔር ያክብርልን እግዚአብሔር አምላካችን ተረፈ ማአት ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልካለን። በአሳቢዎች ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ኢየሱስ ክርስቶስ ስለ ኃጢአቴ ኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። Sanai bezino, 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 sanai bezino